ሰላም ሰላም የዚህ ቻናል ቤተሰቦች እንደምን አላችሁ? ይህ ሌክሶሎጂ ሶሎሞን የተሰኘው የዩቲዩብ ቻናሌ ነው። በዚህ ቻናል የተለያዩ ህግ ጉዳዮችን እያቀረብን ሐሳቦችን ስናጋራችሁ ቆይተናል። በዋናነት ይህ የዩቲዩብ ቻናል የሚያተኩርባቸው ጉዳዮች ከሰበር መዛግብት የተሰኘ የሰበር ችሎት የሰጣቸውን ውሳኔዎች እያነሳን ሐሳቦችን የምንመለከትበትና ከዳበረው የህግ ፍልስፍና አንጻር ምን አይነት እንድምታዎች አሏቸው የሚሉትን የምንመለከትበት እንዲሁም ደግሞ ከነጋሪት ገጾች የተሰኘ በኢትዮጵያ ውስጥ ያሉ አዋጆችን ነጋሪት ጋዜጣ ላይ የወጡ አዋጆችን የምንመለከትበት ፕሮግራሞች እንደሚኖሩን ከዛም በተጨማሪ የህግ እውቀቶችን በተመለከተ የምናጋራበት የተለያዩ ፕሮግራሞች እንደዚህ አይነትም ደግሞ ትምህርታዊ ፕሮግራሞች እንደሚኖሩን ከዚህ ቀደም ገልጸናል። ከዚህ በፊት በውል ህግና በውርስ ህግ ጉዳዮች ላይ የተመለከቱ ፕሮግራሞችን እየሰራን የተለያዩ ክፍሎችን ስናቀርብ ቆይተናል። ከዛሬ ጀምሮ ደግሞ የወንጀል ህግ ወይም ክሪሚናል ሎውን በተመለከተ ሐሳቦችንና ገለጻዎችን አንዳንድ ማብራሪያዎችን የምናጋራ ይሆናል። አብራችሁ እንድትቆዩ ግብዣዬ ነው። ለዛሬ የወንጀል ህግ የመጀመሪያው ክፍል ማብራሪያ ይቀርባል። ይህንን ፕሮግራም እንድትከታተሉ እስከ መጨረሻው ግብዣዬ ነው። ለቻናሉ አዲስ የሆናችሁ ቪዲዮ ከመቀጠሉ በፊት ቻናሉን ሰብስክራይብ እንድታደርጉ ግብዣዬ ነው። ሰብስክራይብ አድርጋችሁ ቤተሰብ የሆናችሁም እንኳን በድጋሜ ወደዚህ ቻናል መጣችሁ እያተረፋችሁ እንደሆነ ተስፋ አደርጋለሁ። አዳዲሶቹም እንደምታተርፉበት ተስፋ አደርጋለሁ። እንግዲህ የወንጀል ህግን ጉዳይ በምንመለከትበት ጊዜ እንደ መግቢያ የሆነን ዘንድ ለዛሬ የወንጀል ህግ ምንነቱን ወይም በዋናነት ወንጀል ህግ የሚባለው ምንድን ነው የሚሉትን ጉዳዮች የምንመለከትና እሱ ላይ ቆይታ የምናደርግ ይሆናል። የወንጀል ህግ ሰዎች አድርጉ ተብለው በህግ የታዘዙትን ወይም ደግሞ እንዳያደርጉ በህግ የተከለከሉትን ነገር አድርገው ሲገኙ እርምጃ በመውሰድ ሂደት ውስጥ የሚመጣ የህግ ክፍል ነው። ይህም ማለት የወንጀል ህግ ወይም ህጎች ሰዎች አንድ ድርጊትን እንዲያደርጉ ወይም ደግሞ የሆነ ድርጊትን እንዳያደርጉ በግልጽ ያስቀምጣሉ። ሰዎች ግን በተለያዩ ምክንያቶች አድርጉ የተባሉትን ላያደርጉ፣ አታድርጉ የተባሉትንም ደግሞ አድርገው የሚገኙባቸው ሁኔታዎች ይፈጠራሉ። በዋናነት የወንጀል ህጉ የሚያስቀጡ ትዕዛዛትንና ክልከላዎችን ይዘረዝራል። እነዚህ ጉዳዮች ያስቀጣሉ። እነዚህ ጉዳዮች እንደዚህ መደረግ የለበትም፣ ይህን ጉዳይ አንድ ሰው ማድረግ አለበት፣ ይህን ጉዳይ ማድረግ የለበትም በሚል ዝርዝር ጉዳዮችን ያስቀምጣል። ከዚህ ባለፈ ሰዎች በህጉ የተቀመጡትን አድርጉ የተባሉትን ወይም አታደርጉ የተባሉትን ጉዳይና ትዕዛዝ ወይም ተግባራት ወይም ክልከላዎች ጭምር ተላልፈው ሲገኙ ደግሞ ሊደርስባቸው የሚችለው ቅጣት ምንድን ነው የሚለውን ጉዳይ በግልጽ አስቀምጦ ያሳየናል። በሶስተኛ ደረጃ እነዚህ ሰዎች የደረሰባቸው ቅጣት በምን መንገድ ይፈጸማል የሚል ጉዳይንም አካቶ እናገኘዋለን። ታዲያ የወንጀል ህግ ይህ ከሆነ የወንጀል ህግ ዓላማውና ግቡ ምንድን ነው? ምን ማድረግ ነው ዓላማው? ሰዎችን በመቅጣት ሂደት ውስጥ ወይም ወንጀል አድርጎ በመደንገግ ውስጥ ምን አይነት ግቦችን ወይም ምን አይነት የመጨረሻም ሊያሳካቸው የሚፈልጋቸው ነገሮችን ይዞ ነው የወንጀል ህግ የተመሰረተው ወይም አሁንስ ያለው የሚሉትን ጉዳዮች ስንመለከት የመጀመሪያው ጉዳይ ማህበረሰቡ ወይም አንድ አካባቢ ላይ ያለ ህዝብ ጎጂ ወይም መጥፎ ናቸው ብሎ ያሰባቸውንና የተቀበላቸውን ድርጊቶች እንዳይፈጸሙ መከላከልና መቆጣጠር ነው። ይህም ማለት በየሀገራቱ ወይም በየማህበረሰቡ ማህበረሰቦች የተለያየ ከባህልም ከእምነትም ወይም ደግሞ ከሚኖሩበት ማህበረሰብ አኳያ ጎጂ ናቸው ወይም መጥፎ ናቸው ወይም ደግሞ ጥሩ ድርጊት አይደሉም ብሎ ማህበረሰቡ የሚያወግዛቸው ድርጊቶች አሉ። እነዚያ ድርጊቶች እንዳይፈጸሙ ማህበረሰቡ ውስጥ ያለ የአስተሳሰብ ንጽህና እንዳይሸረሸር፣ ማህበረሰቡ ያለበት የሞራል ልዕልና እንዳይናጋ ጭምር እነዛ ነገሮች እንዳይፈጸሙ በመከላከልና በመቆጣጠር ማህበረሰቡን መጠበቅና ማስቀጠል የመጀመሪያና ተቀዳሚ ዓላማው ነው። ይህን የሚያደርገው ደግሞ እነዚህን ጎጂ ወይም መጥፎ ተግባራት ናቸው ብሎ ማህበረሰቡ የበየናቸውን ወይም ያስቀመጣቸውን ጉዳዮች የወንጀል ህጉ ቅጣት በማስቀመጥ በቅድሚያ እነዚህ ነገሮችን ማድረግ አይቻልም፣ አድርጎ ከተገኙ ግን ይህን ያክል ቅጣት ይገባቸዋል ወይም ይደርስባቸዋል በማለት ማህበረሰቡ ወይም የማህበረሰቡ አካላት እውቅና እንዲኖራቸውና ያንን ጉዳይ ከመፈጸማቸው በፊት ሊደርስባቸው የሚችለውን ኮንሲኩዌንስ ወይም ውጤት ማሰብ እንዲችሉ ማስጠንቀቂያ በመስጠት ነው። ይህ ሁሉ አልፎ ማስጠንቀቂያውም ተሰጥቷቸው ተፈጽመው ሲገኙ ደግሞ የተቀመጠውን ቅጣት በማስተላለፍ አንደኛ ወንጀል ፈጻሚውን ማስተማር ነው፣ ያደረገው ተግባር ትክክል እንዳልሆነ እንዲታረም ማድረግ ነው። ከዛ በተጨማሪ ድጋሚ ወንጀል መፈጸም እንዳይችሉ
ኢንካፓሲቴት ማድረግ ወይም በማያስችል መንገድ ቅጣት ማስተላለፍ ነው። ሶ በዋናነት የወንጀል ህጉ ዓላማ በኢትዮጵያ ህግ ውስጥ የወንጀል ህጉ አንቀጽ 1 ላይ ዓላማና ግብ ብሎ በማስቀመጥ የምትመለከቱት ጽሑፍ ተቀምጦ ይገኛል። የወንጀል ህግ ዓላማ ለጠቅላላው ጥቅም ሲባል የሀገሪቱን መንግስት የህዝቦቹን የኗሪዎቹን ሰላም ደህንነት ስርዓት መብትና ጥቅም መጠበቅና ማረጋገጥ ነው። የወንጀል ህግ ግብ ወንጀል እንዳይፈጸም መከላከል ሲሆን ይህንን የሚያደርገው ስለ ወንጀሎችና ስለ ቅጣታቸው በቅድሚያ ማስጠንቀቂያ በመስጠት ማስጠንቀቂያነቱ በቂ ባልሆነበት ጊዜ ወንጀል አድራጊዎቹ ተቀጥተው ሌላ ወንጀል ከመፈጸም እንዲቆጠቡና ለሌሎች ማስተማሪያ እንዲሆኑ ወይም እንዲታረሙ በማድረግ ወይም ተጨማሪ ወንጀሎች እንዳይፈጸሙ እርምጃዎች እንዲወሰዱባቸው በማድረግ ነው ይላል። እንግዲህ ከዚህ ውስጥ በጣም በርካታ የወንጀል ህጉ ዓላማዎችና ግቦችን ማውጣት እንችላለን። የመጀመሪያው ለጠቅላላው ጥቅም ሲባል ሀገሪቱን መንግስት ሲባል የክልል መንግስታት የፌደራል መንግስታት የሚሉ ጉዳዮች ብቻ ሳይሆን ስቴት ብለን ልናየው እንችላለን። የሀገሪቱን አጠቃላይ ስርዓተ መንግስት መጠበቅና እንዳይናጋ እንዳይሸረሸር ስርዓቱ አስጠብቆ መቀጠል ነው። ደህንነት፣ ስርዓት፣ መብትና ጥቅሞችን አስጠብቆ አረጋግጦ መሄድ ነው። እነዚህ ዓላማ ብሎ ያስቀመጣቸው ናቸው። የወንጀል ህግ ግቦቹ ወይም የመጨረሻ መዳረሻዎቹ ደግሞ ከታች እንዳሉ ሆነው ማስጠንቀቂያ በመስጠት ማስጠንቀቂያው በቂ ሆኖ ሳይገኝ ደግሞ ወንጀል አድራጊዎቹ እንዲቀጡ ማድረግ፣ የሚቀጡበት ዓላማቸው ደግሞ እንዲታረሙ ራሳቸው ሌሎችም እንዲታረሙ ወይም ደግሞ ድጋሚ ወንጀል መፈጸም እንዳይችሉ ለማድረግ ጭምር ሊሆን እንደሚችል በግልጽ አስቀምጦ እናያለን። ስለዚህ በዋናነት እነዚህን ዋና ዋና ግቦች ብሎ ካስቀመጣቸው ውስጥ የመጀመሪያው ሬትሪቢዩሽን ነው፣ ወይም ወንጀሉን የፈጸመው ሰው ላይ ቅጣት ማሳለፍ ነው። ያደረገው ነገር ዋጋ መክፈል እንዳለ ጭምር እንዲረዳ ለማድረግ ሬትሪቢዩሽን ወይም የመቅጣት ግብ አለው። ሁለተኛው ሪሃቢሊቴሽን ነው፣ ወይም እንዲያገግሙ ለማድረግ ነው። ሰዎች አሁን አይታችሁ ከሆነ ሰዎች ማረሚያ ቤት ከገቡ በኋላ ሙያዎችን ቀስመው ሌላ ነገር ተምረው ሙያ ይዘው ጥሩ ዜጎች ሆነው እንዲወጡ ማድረግና ማስቻል ዋነኛ ዓላማ ሆኗል። ሰዎች አንዳንዴ በእጾች ምክንያት በአደገኛ እጾች ምክንያት ወይም በተለያዩ ጫና ውስጥ ሆነው ወንጀሎችን ሊፈጽሙ ይችላሉ። ስለዚህ እነዛ ሰዎች በቀጥታ ከመቀጣት በዘለለ ሪሃቢሊቴት መደረግ አለባቸው። እንዲያገግሙ ከሱስ ወይም ከዛ ከሳይኮሎጂካል ችግር እንዲያገግሙ እርዳታና እንክብካቤ ጭምር ስለሚያስፈልጋቸው ያንን በማድረግ ጭምር ጥሩ ዜጎች ሆነው እንዲወጡ የማድረግ ዓላማን ያነገበ ወይም ግብን ያነገበም ጭምር ነው። ሌላኛውና ሶስተኛው ኢንካፓሲቴሽን ነው። ኢንካፓሲቴሽን ማለት ድጋሜ ሰውየው ወንጀል መስራት እንዳይችል ማድረግ ነው። ወንጀል መስራት እንዳይችል ማድረግ ስንል ቴምፖራሪ ኢንካፓሲቴሽን ኤንድ ፐርማነንት ኢንካፓሲቴሽን አላቸው። ቴምፖራሪ ኢንካፓሲቴሽን የምንላቸው ማህበረሰቡ ከዛ ሰው ወንጀል እንዲርቅ ወይም ያ ሰው ከዛ ማህበረሰብ እንዲርቅ በማድረግ እስር ቤት ውስጥ ሲገባ የመንቀሳቀስ መብቱ ማህበረሰቡን የማግኘት መብቱ በሚገደብበት ጊዜ አንድ ሰው 10 ዓመት ቢታሰር ለዛ ለ10 ዓመት ውስጥ ያ ሰው ወንጀል መፈጸም እንዳይችል ተደረገ ማለት ነው፣ እስር ቤት ውስጥ በሚቆይበት ጊዜ። ሁለተኛው ግን የሞት ፍርድ በመፍረድ ሰውየው ድጋሜ እንደዚህ አይነት ወንጀሎችን እንዳይፈጽም ከናካቴው ኢንካፓሲቴት ማድረግ ወይም እንዳይችል እንዳያደርግ ማድረግን ያካትታል። ሌላኛው ዲተረንስ ነው። ዲተረንስ የማስተማር ነው። ማስተማር በመጀመሪያ እንዳነሳ ነው ከአንቀጹ ላይ አንደኛው ሰውየውን ራሱን ማስተማር ነው። እስር ቤት ውስጥ የገባውን ሰው በቀጥታ ራሱን ማስተማር ነው። በሁለተኛ ደረጃ ግን ሌሎች ሰዎችን ማስተማር ነው። ተመሳሳይ ድርጊት ለማድረግ ሀሳብ ያላቸው ሰዎች ምን ሊያጋጥማቸው እንደሚችል እንዲያውቁ በዛ ሰው አማካኝነት ሌሎችን የማስተማር ተግባርም ጭምር የወንጀል ህጉ ግብ አድርጎ ይጠቀማል። በብዛት ብዙ ሰዎች ያነሳሉ፣ ሌቦች ወይም ደግሞ የሆነ መጥፎ ስራ የሰሩ ሰዎችን አደባባይ ላይ ገበያ ላይ በማውጣት የመረሸን የመግደል አይነት ተግባራት ይፈጸሙ እንደነበረ ስቅላት ጭምር ግድያ ጭምር ይፈጸም እንደነበረ ይነገራል። እነዛ ነገሮች እንግዲህ አንደኛው ዓላማቸው ሊሆን የሚችለው ዲተረንስ ነው። ማህበረሰቡ እንደዛ አይነት ተግባር ውስጥ ገብቶ ቢገኝ ይህን አይነት ውጤት ሊከተለው እንደሚችል ሌላውን ማስተማር ነው። ስለዚህ ሌላው ሰው ያንን በማየቱ ብቻ ፍራስትሬት አድርጎ እንደዛ አይነት ነገሮችን ወይም እንደዛ አይነት ሀሳቦችን አይደለም ከማድረግ ከማሰብ ጭምር ይቆጠባል የሚል ግብ ይዞ ሊንቀሳቀስ ይችላል። ሰው ግለሰቡን በአንድ ጎን እናስተምራለን፣ በሌላኛው ጎን ደግሞ ማህበረሰቡንም ጭምር እናስተምራለን ማለት ነው። ሶ ፐርሰናል ዲተረንስ አለ ኤንድ ሶሳይታል ዲተረንስ በማለት እናስቀምጣቸዋል። ሌላውና በዚህ ክፍል ልንመለከተው የሚገባ ጉዳይ ብዬ የማምነው የወንጀል ህግና የፍትሐብሔር ህግ ልዩነታቸው ወይም አንድነታቸው ምን ሊሆን ይችላል? ምንስ
ነው የሚለውን ጉዳይ እንድንመለከት ነው የማነዛዘሪያ ነጥብ አድርጌ አንድ 6 የሚሆኑ ነጥብ 5 የሚሆኑ ነጥቦችን አውጥቻለሁ የመጀመሪያው በወንጀል ህግና በፍትሐብሔር ህግ የሚከራከሩት ወይም እንደዚህ አይነት የፍርድ ቤት ጉዳይ ላይ የሚካተቱት ሰዎች ባለ ጉዳዮቹ እነማን ናቸው የሚል ነው ሁለተኛው የማስረጃ ስታንዳርዱ ምን ያክል ነው አንድ ሰው ማስረዳት ያለበት በሶስተኛ ደረጃ የማስረዳት ሸክሙስ ማን ላይ ነው ያለው በአራተኛ ደረጃ ቅጣት ወይም የመጨረሻው ውጤቱ ምንድነው የሚሆነው በመጨረሻም አላማው ምንድነው የፍትሐብሔር ህግ አላማ ምንድነው የወንጀል ህግስ አላማ ምንድነው የሚሉትን ጉዳዮች እንድንመለከት ነው ሶ ከመጀመሪያው ስንጀምር ባለ ጉዳዮች የፍትሐብሔር ህግ ላይ ግለሰብ ከሳሽና ግለሰብ ተከሳሽ ናቸው ሰዎች በብድር ሊጣሉ ይችላሉ በውል ሊጣሉ ይችላሉ በውርስ ሊጣሉ ይችላሉ በፍቺ ሊጣሉ ይችላሉ በተለያዩ ጉዳዮች ከሳሽና ተከሳሽ ነው የሚቀርቡት ግለሰቦች ናቸው መንግስት አንዳንዴ ከሳሽ አንዳንዴ ተከሳሽ ሆኖ ቢቀርብም በግለሰብ individual capacity ነው ሊቀርብ የሚችለው እንጂ እንደ መንግስት የመንግስትን ስታተስ ብቻ ይዞ ሳይሆን state as an individual ነው ቀርባ ክርክር የምታደርገው ወይም የምትከሰው ወይም የምትከሰሰው ባላት ሰውነት ወይም legal personality ማለት ነው ሌላኛው የወንጀል ህግን በተመለከተ ስናይ ከሳሽ መንግስትና ተከሳሽ ግለሰብ ሆኖ ነው የሚቀርበው አንድ ግለሰብ ሌላ ግለሰብን ፍርድ ቤት ውስጥ ቆሞ የወንጀል ክርክር አያደርግም በመርህ ደረጃ ያ አይደለም የወንጀል ህግ መርሁ ይሄን ጉዳይ የሚያስፈጽመው አንድን ሰው ከሶ ፍርድ ቤት ላይ ለፈጸመው ወንጀል ተጠያቂ የሚያደርገው መንግስት ነው ወንጀል የተፈጸመበት ሰው ለመንግስት አካል ሪፖርት ማድረግ እንጂ ያን ወንጀል የፈጸመበትን ሰው በቀጥታ ሄዶ ፍርድ ቤት ቆሞ ተከራክሮት ጉዳዩ ማስፈጸም ይችላል ማለት አይደለም ይሄኛው በመርህ ደረጃ የማይሆንና የወንጀል ህጉ እሳቤ ያልሆነ ነው ነገር ግን በልዩ ሁኔታ ግለሰቦች በራሳቸው በፕራይቬት ሊቲጌሽን ሊከሱ የሚችሉበት እድልም ጭምር ያለ መሆኑን ወደፊት የምንመለከት ይሆናል ሌላኛው የማስረጃ ስታንዳርድ ነው እንዴት አድርገን ምን አይነት ማስረጃ ብናቀርብ ነው ልናሸንፍ የምንችለው የሚለውን በምንመለከት ጊዜ የፍትሐብሔር ህግ ላይ የተሻለ ማስረዳት ወይም 50+1% 51% ያስረዳው ሰው ሌላኛው 49% ቢያስረዳ እንኳን 51% ያስረዳው ያልፋል ወይም ያሸንፋል ማለት ነው ይሄ ማለት ነው ሁለቱም ሰዎች በጣም እውነት ሊመስል የሚችል ነገር ይዘው የሁለቱም ሰዎች እውነት ሆኖ ሊሆን ይችላል ነገር ግን በትንሽ ቅንጣት ታክል ማስረጃ የበለጠው ግለሰብ ማስረጃ በማቅረብ ወይም ትንሽ ማስረጃ በመብለጡ ምክንያት ብቻ ሊያሸንፍ ይችላል ኢቭን ኢፍ ያኛው ሰውዬ እውነት ቢኖረው ያኛው ሰውዬ ማስረጃ ቢያቀርብ እንኳን የወንጀል ህግ ላይ ስንሄድ ግን ምክንያታዊ ጥርጣሬን በሚያስወግድ መልኩ ማስረዳት ከቻለ ብቻ ነው አቃቢ ህግ ሰውየው ወንጀለኛ ሊባል የሚችለው ይሄ ማለት ምን ማለት ነው አንድ ሰው ወንጀለኛ ነው ተብሎ እንዲፈረድበት በመጀመሪያ በሚከሰስበት ጊዜ ዳኛው ያ ሰው ሙሉ በሙሉ ያን ወንጀል እንዳልፈጸመ ወይም ንጹህ ሰው መሆኑን ተቀብለው ነው ክርክሩን የሚያደርጉት ስለዚህ ያንን ሰው ከሶ ያስረዳ ያለው ሰው በትክክል ያን ወንጀል ፈጽሞታል ብሎ እንዲያስብ ዳኛውን ማሳመን አለበት ዳኛው በቀጥታ አይ ይሄን ወንጀል የፈጸመው ይሄ ሰው ነው ብሎ ከቀረቡለት ማስረጃዎች አንጻር ሲያምን ብቻ ነው ወንጀለኛ ሊባል የሚችለው እንጂ ዳኛው ሁሌም ቢሆን in favor of the defendant ነው ነጥቦቹን የሚያየው ምክንያቱም ነፃ ሆኖ የመገበት መብት ስላለው ማለት ነው ስለዚህ ሰውየው ዳኛው ላይ ምክንያታዊ ጥርጣሬ አይ ከዚህ አንጻር ግን ይሄ ሰው ላይ ፈጽመው ይችላል እኮ እንደዚህ አይነት ክፍተቶች አሉ ሶ በዚህ ክፍተት ማለት ሌላ ሰው አድርጎት ሊሆን ይችላል እሚል አይነት ጥርጣሬ ዳኛው ላይ ከተፈጠረ ይሄ ጉዳይ በወንጀል ሊያስጠይቀው የሚችል አይነት አይደለም ማለት ነው ሌላኛው የማስረዳት ሸክም ነው የማስረዳት ሸክምን ስንመለከት በፍትሐብሔር ጉዳይ ላይ ከሳሽና ተከሳሽ በሚቀርቡበት ጊዜ የማስረዳት ሸክም በመርህ ደረጃ ከሳሽ ላይ ይወድቃል በልዩ ሁኔታዎች ተከሳሽ በራሱ ሊያስረዳቸው የሚገቡ ነጥቦች እንዳሉ ሆነው በመርህ ደረጃ ግን ከሳሽ እየጠየቀ ያለውን ነገር የማስረዳት ኃላፊነት ይኖርበታል የወንጀል ህግ ላይ ግን የማስረዳት ግዴታ በመርህ ደረጃ ወይም በዋናነት ኦልሞስት 99% times የመንግስት ኃላፊነት ይሆናል ማለት ነው መንግስት ነው ይሄ ሰው ወንጀል ፈጽሟል ብሎ ማስረዳት ያለበት ምክንያቱም ሰውየው ንጹህ ሆኖ የመገበት መብት ስላለው እኔ ንጹህ ነኝ ብሎ ማስረዳት እና ይሄ ሰው ወንጀል ፈጽሟል ብሎ ማስረዳት ሁለቱ በጣም የተለያዩ ናቸው ስለዚህ ወንጀል ፈጽሟል ብሎ እየጠየቀ ያለው አካል ወንጀል መፈጸሙን ማስረዳት መቻል አለበት ነው ነገር ግን እዚህም ወንጀል ህግም ላይ ሌላ ልዩ ሁኔታ አለ ወደፊት የምንመለከተው ቢሆንም ሰዎች በሞብ ወይም ደግሞ በአመጽ ውስጥ ተሳትፈው የጸጥታ አካላት እንዳለ እዛ አካባቢ የተገኙትን ሰዎች አፍሰው ወስደው ቢያስገቧቸው መንግስት አይደለም እዛ
ፓርት ውስጥ እዛ አመጽ ውስጥ ተሳትፏል ወይም የሆነ ነገር አድርጓል ብሎ ማስረዳት ግዴታ የሚኖርበት ሰዎች ራሳቸው ናቸው እዚ ጉዳይ ውስጥ እኛ አልተካተትንም እዚ ጉዳይ ላይ አልነበርንበትም ብለው ራሳቸው ነጻነታቸውን የማስረዳት ግዴታ ይወድቅባቸዋል ይሄኛው በልዩ ሁኔታ የሚፈጠር ስለሆነ ወደፊት እንመለከቷለን ሌላኛው ቁጣትን በተመለከተ ያለው ነጥብ ነው ቁጣትን በተመለከተ ስናወራ የፍታ ብሔር ጉዳይ የገንዘብ ወይም የንብረት ጉዳይ ነው ስለዚህ አንድ ሰው ውል ካልፈጸመ ውሉን እንዲፈጽም ይገደዳል ወይም ደግሞ አልፈጽም ካለም ሌላውን ሰው ለደረሰበት ጉዳት እንዲከሰው ይደረጋል ያን ማድረግ ካልቻለ ጭምር በአሴት ትሬሰር ወይም ንብረት አፈላላጊዎች ንብረቱን አፈላልጉ ያለውን ንብረት ፍርድ ቤት ላይ ወስዶ በማሳገድ ያ ንብረት ተሽጦ ጭምር እንዲከፈለው ማድረግ የሚችልባቸው ስርዓት ናቸው ወንጀል ህግ ላይ ግን በመርህ ደረጃ ቁጣቱ እስራት ነው የገንዘብ ቁጣት የጉልበት ቁጣት እንደም የማህበረሰብ አገልግሎት ቁጣቶችም ጭምር ቢኖሩ በአንዳንድነት ግን ወንጀል ህግ ላይ ሊጠቀስ የሚችለው ቁጣት እስራት ነው ሌላኛው የሁለቱ ዓላማ ምንድነው የሚል ነው የፍታብሔር ህግ ጉዳይ በመንመለከትበት ጊዜ ሰዎች የገቡትን ቃል ወይም ያሉበትን ሁኔታ እንዲፈጽሙ ማድረግ ነው ወይም እንዲያከናውኑ ማድረግ ነው ወይም በዛ መንገድ አስገድዶ የገቡትን ቃል እንዲፈጽሙ ማድረግ ሁሉ ቢሆን ምሳሌ የገባውን ቃል እንዳያፈርስ እንዲፈጽም ማድረግ አልፈጽምም ካለ ደግሞ ሌላኛው አካል ላይ ለደረሰው ጉዳት ተገቢውን ካሳ መክፈል እንዳለበት ማሳወቅና ማስከፈል ነው ኃላፊነቱን እንዲፈጽም ከሁሉጭ ኃላፊነት የሚመጣ ጉዳይ የቤተሰብ ጉዳይ ላይ የተለያዩ ጉዳዮች ሊመጡ ይችላሉ እነዛ ጉዳዮች እንዲፈቱና ነገሮች ሌላኛው አካል የሚገባው መብት እንዲያገኝ ማድረግ ነው የወንጀል ህግ ዓላማና ግብ ግን ቀደም እንዳነሳናቸው የህብረተሰቡን እንዲሁም የሀገሩን እንዲሁም የሀገረ መንግስቱን ሰላምና ጸጥታ ማስጠበቅና ማስቀጠል ነው እንግዲህ እንደምሳሌ ልንጠቅስ የምንችላቸው ከፍታብሔር ህግ ጉዳዮች ውላልን ከሁሉጭ ኃላፊነት የውርስ ህግ የቤተሰብ ህግ የመሳሰሉት ጉዳዮች በሙሉ የፍታብሔር ህግ ጉዳዮች ተብለው ሊጠቀሱ የሚችሉ ናቸው የወንጀል ህግን በተመለከተ የወንጀል ህጉ ራሱ አለ ከዛ ውጪ ግን በተለያዩ አዋጆች በተለያዩ የፌደራል አዋጆች ውስጥ ለስቀጡ የሚችሉ የወንጀል ተግባራት ተካተው እናገኛቸዋለን እነዛ ጭምር ተካተው የወንጀል ህግ ተብለው ሊጠቀሱ የሚችሉ ናቸው ስለዚህ ለምሳሌ እነዚህ መጥቀስ እንችላለን በቀጣይ እንግዲህ ይሄ መጀመሪያ ክፍላችንን ከተመለከተን ዘንዳ ወንጀል ተፈጸመ ለማለት መሟላት የሚገባቸው ነጥቦች ምን ምን ናቸው የሚለውን ጉዳይ የምንመለከት ይሆናል ለመነሻ ይሆነን ዘንድ በአናነት አንድ ሰው ወንጀል ፈጽሟል ብለን ለማለት ሶስት መሰረታዊ ጉዳዮችን ማስረዳት ይኖርብናል የመጀመሪያውና ዋነኛው ጉዳይ አንድ ሰው ወንጀሉን ፈጸመ ለነል ምንችለው ያ ጉዳይ ወንጀል ተብሎ በወንጀል ህግ ውስጥ ተጽፎ በግልጽ ተቀምጦ ከሆነ በሁለተኛ ደረጃ ያንን ድርጊት አድርጎታል የሚል በትክክል ማድረጉን ማስረዳት መቻል አለበት መጻፉ ማድረጉ ብቻውን ግን በቂ ሊሆን አይችልም ያ ሰው ያን ተግባር ያደረገው አስቦበት ወይም ደግሞ ቸልተኛ ሆኖ መሆኑን ማስረዳት ወይም ማሳየት ይጠበቅብናል እነዚህ ጉዳዮች ምንድናቸው የሚሉትን ጉዳዮች በቀጣይ የምንመለከት ይሆናል እስከዚያው ቸር ሰንብቱ መልካም ጊዜ